በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዓለማት ፈጣሪ የግዛቶች አስተዳዳሪ የዘመናት ቀማሪ አቻ የሌለህ የሚመስልህ ድንበር የሚገዳደርህ ዕውቀት የሌለህ ሁሉ ጊዜ የምታስብልን ተኝተን እስክንነቃ የማታምነን እግዚአብሔር በእውነት እናመሰግንሃለን። ትቢያ ከሚሆን ሰው ጋራ አንተ ኃያሉ አምላክ ክብር የለሽ ከሆነው ሰው ጋራ አንተ የክብር ራስ ሟሽ ከሆነው ሰው ጋራ አንተ የሕይወት ምንጭ ህብረት ልታደርግ ስለወደድክ በእውነት እናመሰግንሃለን። እንዳንስት እግሮቻችንን ወደ ቀኝ የመራ እንባችን ፈሶ እንዳይቀር ሐዘናችንን ያራቅ ነፍሳችን እንዳትጠፋ በመስቀልህ በደምህ ዋጋ የገዛሃት ጌታ እግዚአብሔር ሆይ በእውነት እናመሰግንሃለን። ሐሳብህን ሐሳባችን ሊገመግመው አይችልም። እቅዳችን በእቅድ ፊት መናኛና ከንቱ ነው። እኛ ለራሳችን ከምናስበው አንተ ለኛ የምታስበው ልዑል ብሩክ ግሩም ነው። አቤቱ ሆይ ስለ ቀናው ሐሳብ ስለ ዘላለም እቅድ መታጠፍ ስለሌለበት መንገድ እናመሰግንሃለን። የዘላለም ቅዱስ እግዚአብሔር ሆይ ያለ ክለሳ አንድ ጊዜ ስለወደድከን ወደህንም ስለቀረ ክብር ላንተ ይሁን። እንደ ተልባ በሚንሸራተተው ልባችን ፊት ያንተ ታማኝነት በቤት ስላኖረን ክብርና ምስጋና ከልባችን እስከ አርያም ላንተ ይሁን። ቸርነትህ ብዙ ነው፣ የቸርከን ብዙ ነው፣ የሰበርክልን ብዙ ነው። ዋጋችን ማጀታችንም አንተነ፣ ደብቀህ ያጎረስከንም አንተነ፣ የሰጠኸውን የቸርከውን የማታወራ አንተነ። የዘመናት ቅዱስ እግዚአብሔር ሆይ ክብር ምስጋና ላንተ ይሁን። አቤቱ ሆይ ከንፈሮቻችን ዛሬ ወግ ይድረሳቸው፣ ምላሳችንም ላንተ ምስጋና ትፈታ። ቃል ሁሉ የምስጋና ድምፅም ካንደበታችን ይፍሰስ። ላደረክልን ቸርነት ለበዛልን ምሕረት ጌታ ሆይ ያለ መታከት እናመሰግንሃለን። ረዳታችን አንተነ፣ ከተገዳደረን ከዛተብን ከወረወረብን ከሚገፋን ከሚጋፋን መኖራችን ከከበደ ሁሉ የምታድነን አንተ ስለሆንክ ክብር ላንተ ይሁን። ጌታ ሆይ ደሃና የደሃ አደጎች ልጆች ነን። ምስኪንና እስከ ነገ የሚሆን የቋጠርነው ምንም ነገር የሌለን ሰዎች ነን። አንተ ግን ግምጃ ቤታችን ነህ፣ አንተ ግን ጎተራችን ነህ። በእውነት እናመሰግንሃለን። ተስፋችን አንተ ስለሆንክ ሁሉን ጨርሰን መጥተናል። ጌታ ሆይ ምስጋና ላንተ ይሁን። ሁሉ ይገኝብሃልና አናፍርም። ተስፋችንን ዛሬ ባንተ ብቻ እንድታጸናው አንተ ላይም እንደጸና እንዲቀር እንጠይቃለን። በመልካም ስላሰብከን በስልጣንህ ከክፉ አጋንንት ቁራኝነት ነጻ ስላወጣህን ከሞት ተነስተህ ባሪያዎችህን ለጽድቅ ስላበቃህን እኛ ራሳችን ይቅር ልንለው ያልቻልነውን የራሳችንን ስህተት ይቅር ያልክ ከህሊናችን ቀድመ ምሕረት የሰጠህን እግዚአብሔር በይቅርታህም ጽኑነት ከሳሻችንን ያሳፈርክ ብርቱ አባታችን እግዚአብሔር ሆይ ምስጋና ላንተ ይሁን። የምንነጻብህ የምናድግብህ ሕይወት